ሰላም ጤና ይስጥልኝ የፕራይም ሚዲያ ተከታታዮች ይህ ወጋ ነው ወጋ እንደሚታወቀው በህግና ተያያዥ ጉዳዮች ላይ የተለያዩ እንግዶችን እየጋበዝን የተመረጡ ርዕሰ ጉዳዮች ላይ ውይይት የምናደርግበት ፕሮግራም ነው እንደተለመደው ዛሬም አንድ ርዕስ መርጠን እንግዳ ይዘንላችሁ ቀርበናል አብራችሁን እንድትቆዩ እንጋብዛችኋለን የዛሬው የውይይታችን ርዕስ መንግስትና ሃይማኖት የሚል ሲሆን አንድ እንግዳ ይዘንላችሁ ቀርበናል እንግዳችን ቴድሮስ መኮንን ይባላሉ በህዝብ አስተዳደርና ፖሊሲ ላይ የፒኤችዲ ተማሪ ሲሆኑ በሙያቸውም የዩኒቨርሲቲ መምህር ናቸው ዛሬ በተመረጠው ርዕሰ ጉዳይ ላይ ማብራሪያ ሊሰጡን በስቱዲዮአችን ስለተገኙ እጅግ አድርገን እናመሰግናለን እኔም አመሰግናለሁ ወደ መወያያ ርዕሳችን ለመግቢያ እንዲሆንን እስቲ መንግስትና ሃይማኖት የሚለው ርዕሰ ጉዳይ ላይ እስቲ ከታሪክ አንፃር በሁለቱ መሃል ያለው ግንኙነት ምን ይመስላል የሚለውን እስቲ አጠራ አድርገው ቢገልጹልኝ እሺ አመሰግናለሁ የሃይማኖትና መንግስት እንግዲህ ለረጅም ኦልሞስት ይሄ የመንግስታዊ አስተሳሰብ መንግስታዊ አሰራር ከመጣ ጀምሮ ምናልባትም ወደ ግሪክ የፖለቲካ ስልጣኔ ሄደን ምናይ ከሆነ ከዛን ጊዜ ጀምሮ እንግዲህ አንዱ መንግስትና ሃይማኖት አንዳንዴ ሲቀላቀሉ አንዳንዴ ደግሞ በተለያየ በተቋም ደረጃ በተለያየ መንገድ ሆነው ጎን ለጎን ሲሄዱ በሌላ ጊዜ ደግሞ አንዱ አንዱን ለአንዱ አንዱ ላይ በላይ ለመሆን የነበሩ ፉክክሮችን ይዞ ነው የምናየው እንግዲህ በእንግሊዘኛው ይሄ የሃይማኖትና ቸርች ኤንድ ስቴት የምንለው ነው conceptually እንግዲህ በታሪካዊ የታሪካዊ ዳራውን ስናይ በግሪክ የፖለቲካ ስልጣኔ ዘመን ሃይማኖትና ፖለቲካ በተለያዩ ተቋማት ናቸው የተለያየ መንገድ የሚሄዱ ናቸው መንግስት በሳይንስና በምክንያት ተግባር ላይ የተሰማራ ተቋም ሲሆን ሃይማኖት ደግሞ እምነት ላይ አንድ የእምነት ማቀፍ ኖሮት የሚንቀሳቀስ ተቋም ነው የሚል ነበር ከዛ በኋላ በሂደት ደግሞ ወደ መካከለኛው የዓለም ታሪክ ስንመጣ ሃይማኖትና ፖለቲካ እንትን ስቴት ኤንድ ሪሊጅን ተቀላቅለው እንደውም የቲዮሎጂካል ስቴት አይነት አስተሳሰብ ነበር ቲዮሎጂካል ስቴት ማለት መንግስታዊ መንግስት ሃይማኖት ያለው መንግስት ተፈጥሮ እሱም ረጅም ጊዜ ቆይቶ ከዚህ የሬነሰንስ እና የሪፎርሜሽን ከዛ ደግሞ የኢንላይትመንት ፔሪድ ሲመጣ ቀድቦ ወደ ነበረው የሃይማኖትና መንግስት የተለያዩ ናቸው የሚሉ አስተሳሰብ በድጋሜ ተነስተው አሁን ላይ እንግዲህ ሴኩላሪዝም ስንል ሃይማኖትና መንግስት ስቴት ኤንድ ሪሊጅን የተለያዩ ተቋማት ናቸው እነዚህ ተቋማት ራሳቸውን የቻለ አሰራር ያላቸው ራሳቸውን የቻለ ባህሪ ያላቸው ናቸው እና ሁለቱ የሚቀላቀሉ አይደሉም አንዱ አንዱ ውስጥ የሚገባ አይደለም መነሻቸውም መድረሻቸውም ስለሚለያይ የሚል ነው የመንግስት ዋነኛ ዓላማ ምድራዊ የሆኑ ነገሮችን ዜጎች ሰዎች ምድር ላይ በሚኖሩበት ሁኔታ አንድ ሰዎች ወይ ደግሞ በአንድ ሀገር ውስጥ ያሉ ዜጎች እርስ በርስ ምን አይነት መስተጋብር ይኖራቸዋል ምን አይነት የኑሮ ሁኔታ ይኖራቸዋል በሀገር ውስጥ ያለው ሀብት እንዴት ሆኖ በዜጎች መካከል ሊከፋፈል ይችላል ከዛም ባሻገር ደግሞ ሀገር እንዴት ማደግ ትችላለች የሚለውን ጉዳይ ሲይዝ ሃይማኖት ደግሞ ከዚህ ከምድራዊው ሻገር ብሎ ወደ ሰማያዊው ዓለም ሰዎች ምን እዚህ ምድር ላይ ሲኖሩ ምን ተግባር አከናውነው ወደዛ ሲሄዱ ደግሞ ምን አይነት ነገር ይጠብቃቸዋል የሚለውን የሚያስተምር ነው የሚሆነው
ወደ ትርጓሜው ስንመጣ ይሄ ሴኩላሪዝም አንድ ወጥ የሆነ ትርጉም አናገኝለት። የተለያዩ አካላት የተለያዩ school of thoughts actually secularism እንደ world view ነው የሚያዩት እንደ principle እንደ perspective ሊሆን ይችላል የተለያየ ትርጓሜ ነው የሚሰጡት። አንዳንዶቹ ቀደም እንዳነሳሁት ከዚህ ከሬነሳንስ ዳግም ውልደት አስተሳሰብ በኋላ የዚህ የኔ መካከለኛውን ዘመን የዓለም ታሪክ የጨለማው ዘመን ነው የሚሉትና ከዛ ያ ዘመን ለመላቀቅ ያላቀቀን እንድንላቀቅ ያደረገንና የሰዎች ምክንያታዊነት ከሰዎች እምነት በልጦ ለዓለም ስልጣኔ ለሞደርናይዜሽን መንገድ የከፈተልን ነው ብለው የሚያስቡት አካላት ሴኩላሪዝምን እንደ ሃይማኖት ጣላት አድርገው ይመስል አዝማም ያላቸው ያ ደግሞ ወደ ኤቲስት ወደ ሆነው ኤቲዝምን ወደ ማቀንቀን የሚሄዱ አሉ። ይሄ አንደኛው ጎራ ነው። ሌላኛው ጎራ ደግሞ እዚህ ጋር ስለዚህ በሴኩላሪዝምና በኤቲዝም መሃል የትርጉም ልዩነት አለ ማለት ይቻላል? ለነዚህ አካላት የትርጉም ልዩነት የለውም። እንግዲህ የምናይበት የቱ ጋር ቆመን ነው የምናየው የሚለው ይወስነዋል። ቀደም እንዳነሳሁት እነዚህ ሰዎች የተወሰነ የኢንላይትመንት ከኢንላይትመንት ሳቤ ጋር የሚያያዙ ናቸው። ከዚህ ከሬነሳንስም ጋር የሚያያዙ ስለሆነ ላለፉት 1000 አመታት አካባቢ ጨለማ ውስጥ ነበርን። ያ ደግሞ የሆነው ሃይማኖትና መንግስት የመንግስት አሰራር ተዋህዶ ነበር። የቴዎሎጂካል ስቴትስ ነበሩ። እነሱ አዳዲስ ፈጠራዎችን ኢኖቬሽንን አያበረታታም። ሃይማኖታዊ ስለሆነ ነገሮች questionable አይደሉም። ሰዎች በሪዝኑ ኤክሴል አይደርግም ብለው ስለሚያስቡ ወደ ኋላ የጎተተን ሃይማኖት ነው ብለው ስለሚያስቡ እንዳነሳሁት ወደ ስለዚህ መንግስትን ከሃይማኖት ነፃ ለማውጣት የተደረገ ትግል የሚመስል ነገር እንደዛ አይነት ነገር የሚመስል አለ። ሌሎቹ ደግሞ ባብላጫው አሁን ስፔሻሊ የቀደም ያነሳሁት ይሄ መንግስትን ከሃይማኖት ነፃ የማውጣት አስተምሮቱ ሄዶ ያመጣውም ችግሮች ስላሉ ስፔሻሊ በአውሮፓ ላይ እና በአሜሪካንም ያመጣቸው ችግሮች ስላሉ ዜጎችን ጭሩሱኑ ምንም አይነት ሞራል እና ኢቲክስ የሌላቸው በማድረግና ዜጎች ለአንዱ ዜጋ ለሌላው ዜጋ እንዳያስብ የሚያደርግ ይሄ ኤክስትሪም ይወጣ አቢዩሲቭ የሆነ ፍሪደምን አጎናጽፋቸውና ችግር ውስጥ ከተታቸው መልሶና እሱን አይተው ደግሞ የመጡ የሴኩላሪዝም አቀንቃኞች አሉ። አዳዲስ ሐሳቦችን ይዘው ምንድነው የሚሉት እነሱ ደግሞ ሴኩላሪዝምንና ሴኩላሪዝምን ስናወራ ሃይማኖትና መንግስት ፍጹም የተለያዩ ሁለት ዓለም ላይ ያሉ ተቋማት ሳይሆኑ አንዱ አንዱን ችሎ በመካከላቸው የመደጋገፍ ዋናው ነገር ለዜጎች የተሻለ ህይወትን መፍጠር እስከሆነ ድረስ የሁለቱም ዓላማ በየትኛውም እንትን የሃይማኖት አስተምሮም ሰዎች የተሻለ ሰውነት እንዲኖራቸው ስለሚያደርግ መንግስትም ሰዎች የተሻለ የኑሮ ሁኔታ እንዲኖራቸው ለማድረግ የተፈጠረ ተቋም ስለሆነ የሚገፋፉ መሆን የለባቸው። አንዱ አንዱን የሚደግፍበት ግን ደግሞ በአሰራር ደረጃ የተለያዩ ተቋማት የሚሆኑበትና አንዱ አንዱ አንዱን አንዱ ገፍቶ ወይ ቀደም እንደተባለው መንግስትን ከሃይማኖት ነፃ የማውጣት ትግል ውስጥ አይደለም መግባት ያለብን የሚሉ ሳቢዎች አሉ። አሁን ላይ ወደ አነስ ካለ ወደ አራት ስኩል ኦፍ ወይ አፕሮቾች አሉ። ስኩል ኦፍ ቶትስ ወይ ደግሞ ወርልድ ቪዎች አሉ። ከዚህ ከሃይማኖትና ስቴት ቸርች ስቴት ሴፓሬሽን ላይ ወይ ደግሞ ሴኩላሪዝም ላይ የሚያዩ አራት አካባቢ እይታዎች ከዛም የበለጠ ሊሆን ይችላል ግን መሰረታዊ የሆኑ አራት እይታዎች አሉ። የፍሬንች ሞዴል የሚባል አለ። መንግስት ሃይማኖትን ጥብቅ ቁጥጥር የሚያደርግበት አይነት አፕሮች አለ። ስለዚህ በመንግስትና በሃይማኖት መሃል ያለው ልዩነት ስትሪክት ነው ወይም ጥብቅ ነው የሚባል ማለት ነው። መንግስት ግን
ህጎች አውጥቶ ደንቦች አውጥቶ መመሪያዎች አውጥቶ የሃይማኖታዊ ተግባራትን ይቆጣጣራል። ይሄ የፈረንች ሞዴል የሚሉት ነው። ሁለተኛው አንግሎ አሜሪካን ሞዴል የሚባለው በአሜሪካ የምናገኘውና በተወሰኑ የአውሮፓ ሀገራት የምናገኘው ሲሆን ይሄ ደግሞ ፍጹም ወደ ፍጹም የተለያዩ ተቋማት ወደ መሆኑ ናቸው ብሎ ወደ ማሰቡ የሚሄድ ነው። እንግዲህ ይሄ ከሊበራል ዲሞክራሲው ጋር የሚያያዝ ነው የአንግሎ አሜሪካን አፕሮቹና የተለያዩ ተቋማት ናቸው። በቃ ፍጹም የተለያዩ ተቋማት ናቸው። ሃይማኖት ፕራይቬት የሆነ ህይወት ላይ የሚንጸባረቅ ነገር ነው። ፐብሊክ የሆነው ደግሞ የመንግስት ፐብሊክ ስለ ይሄ መንግስታዊ የሆኑ ተግባራት ደግሞ ሴኩላር ናቸው የሚለው ነው። ሶስተኛው የኢንዲያን ሞዴል ነው። ይሄ ደግሞ መንግስትና ሃይማኖት ፍጹም የተለያዩ ናቸው ከማለት ይልቅ ሁለቱን አስታርቆ የሚሄድ ቶለራንስን በውስጡ የሚይዝ ነው። ሃይማኖትና መንግስት የተለያዩ ተቋማት ሳይሆኑ ተደጋግፈው እርስ በርስ እየተጋገዙ የሚሄዱ ናቸው። አንዱ አንዱን ስተታት እያረመ የሚሄድ ነው የሚል ነው። ሌላኛው የሶሻሊስት አፕሮቹ ነው። እኛ የደርግ ህገ መንግስት 1987ቱ ፈረንጆች የወጣው ህገ መንግስት ይዞት የነበረው እይታ ነው። መንግስትና ሃይማኖት የተለያዩ ናቸው ይላል። መንግስት ሃይማኖትን የሚያጥላላ አይነት አፕሮች ነው የዚህ የሶሻሊስቱ። እንግዲህ ይሄ ከዚህ ከማርክሲዝም አስተሳሰብ ጋር ተያይዞ የመጣ ነውና በጣም ማቴሪያሊስቲክ የሆነ እይታን ነው የሚይዘውና የሃይማኖት ሰዎችን የማሰሪያ መንገድ ነው ከሚል እይታ የሚነሳ ስለሆነ ሃይማኖትን አጥላልቶ የዚህ ሶሻሊስት አስተሳሰብን የመንግስት ሃይማኖት አይደለም ለማድረግ መንግስትም ራሱ አማኒያዊ መሆንን እንደ ሃይማኖት የያዘበት ጊዜ ማለት ነው። የመንግስት እምነት ሃይማኖት አልባነት እንደሆነ የሚያሳይ ነው። እንግዲህ ከነዚህ ውስጥ ስንመጣ አራቱም እሳቤዎች የየራሳቸው ጠንካራና ደካማ ጎን አላቸው። ግን ጠቅለል አድርገን ስናይ ሴኩላሪዝምን ለምንድን ነው ሴኩላሪዝምን ከ18ኛው ክፍለ ዘመን ጀምሮ በጣም በተጠናከረ መልኩ ሴኩላሪዝም ወይ ደግሞ የመንግስትና የሃይማኖት መለያየት ለምንድን ነው በፍልስፍናው ዓለም በፖለቲካው እየሰፋ የመጣው ብለን ስንጠይቅ ሴኩላሪዝምን የሚደግፉ ምሁራን የሚያነሷቸው ሴኩላሪዝም ሊያስገኙ የሚችል ጥቅሞች ብለው የሚያነሷቸው እንትኖች አሉ። የመጀመሪያው ሃይማኖትና መንግስት በመለያየታቸው በመሰረታዊነት በአንድ አሁን ላይ ያሉት ብዙዎቹ ዓለም ላይ የምናገኛቸው ሀገራት አነሰ ከተባለ ሁለትና ሶስት ሃይማኖቶች በስፋት የሚታይባቸው ናቸው። ስለዚህ የሪሊጂየስ ማይኖሪቲ መብቶች የመጠበቅ ኃላፊነት አለበት መንግስት። ስለዚህ ሃይማኖትና መንግስት የሚቀላቀሉ ከሆነ አብላጫ ቁጥር ያለው ማህበረሰብ ሃይማኖቱን የመንግስት ሃይማኖት ያደርጋል ወይ መንግስት ላይ ተጽዕኖ እንዲያሳርፍበት ያደርግና የአናሳዎቹ መብት ጫና ውስጥ ይገባል፣ መብታቸው አይጠበቅም ከሚል አኳያ የአናሳ ሃይማኖተኞች መብት ወይ ደግሞ ሪሊጂየስ ማይኖሪቲስ የሚባሉት የሙስሊም ትንሽ የሆኑ ሰዎች የሚከተሉት መሱን የመጠበቅ ኃላፊነት ስላለበት መንግስት ከየትኛውም ሃይማኖታዊ ተቋም ጋር ያለውን ግንኙነት በህግ ማዕቀፍ መስመር ማስያዝ አለበት፣ የተለያዩ መሆናቸውን ማረጋገጥ መቻል አለበት የሚል አንድ መከራከሪያ ያነሳሉ። ከዛ በመቀጠል ደግሞ የዜጎችን የማመን መብት ፍሪደም ኦፍ ሪሊጅንን ከማስጠበቅ አኳያ ማንም ሰው የፈለገውን የማመን ያለማመን ያመነውን የመተው መብት አለው። ይህንን መብት ደግሞ ለማስጠበቅ መንግስት ገለልተኛ ተቋም መሆን አለበት። ከየትኛውም ሃይማኖቶች
ተገለልተኛ አቋም ሆነ ተቋም ሆነ ለማስተበቅ ለማስተበቅና አዎ ለማስተበቅ ይሄንን ለማስቻል ነው የሚሉ አሉ። ሌላው ደግሞ መንግስት የሚሰጣቸው ለዜጎች የሚያቀርባቸው የተለያዩ የመንግስት አገልግሎቶች አሉ። እና ዜጎች በሃይማኖታቸው የተነሳ የመንግስትን ሃይማ ከመንግስት የሚቀርቡትን አገልግሎቶች በእኩልነት እንዲያገኙ የሚያስቻል አላማ አለው። መንግስት የመንግስታዊ ሃይማኖት ካለ ወይ ደግሞ ሃይማኖት መንግስት ላይ ተጽኖ የሚያሳርፍ ከሆነ መንግስት ላይ ተጽኖ የተሻለ ተጽኖ የሚያሳርፈው ሃይማኖት ተከታዮች ከመንግስት የሚገኘውን አገልግሎት የተሻለ ይጠቀማሉ። መንግስት ላይ ተጽኖ ማሳደር ያልቻለ ሃይማኖት ተከታዮች ደግሞ ከነዛ አገልግሎቶች ይገለላሉ የሚል አስተሳሰብ ስላለ ሁሉንም ዜጋ እኩል የማገልገል ኃላፊነት ያለበት መንግስት ከየትኛውም ሃይማኖት የተለየ መሆን አለበት የተብሎ ይነሳል። በዚህ ላይ ጠንከር ብሎ የሚወጣው አስተሳሰብ ምንድነው? ሴኩላሪዝም ወይ ደግሞ ሴኩላር መሆን ማለት ኤቲስት መሆን ማለት አይደለም የሚለው መከራከሪያ ይመጣል። ሃይማኖት አልባኛነት መሆን አይደለም። በነገራችን ላይ ሴኩላሪዝም አቻ የሆነ ያማርኛ ቃል አለው። እንግዲህ የሃይማኖትና የመንግስት መለያየት ለነለው ነው በሚለው ነው የሚገለጸው። በአረፍተ ነገር ሊገለጽ ይችላል ይሆናል እንጂ ኮንሰፕቱም ትንሽ ይከብዳል ወደ አውነትኛው ለማለት ነው። ቅድም እንዳነሳሁት እንግዲህ ኮንሰፕቱ በተለያየ መንገድ ነው ዲፋይን የሚደረገው። ስፔክትረም በስፔክትረም ስናይ ላይክ ኢን በመስመር ላይ አስቀምጠን ሁለቱን ጽንፎች ስናይ ሃይማኖትና መንግስት የተቀላቀሉ ናቸው የሚለውን ስናይና ሃይማኖትና መንግስት በፍጹም የማይገናኙ ናቸው የሚቃረሩ ናቸው የሚለውን አስተሳሰብ በሁለት ጽንፍ ላይ ስናስቀምጣቸው በነሱ መካከል እንግዲህ የተለያዩ ትርጓሜዎችን ይሰጣታል። ሴኩላሪዝም አንዱ ቅድም እንዳልኩት ወደ ኤቲስት የሚያደላው ትርጓሜ ነው። ከዛ አኳያ አብላጫው አሁን ላይ አብላጫው ሊትሬቸር በዚህ ጉዳይ ላይ ያለው ሊትሬቸር የሚያሳየው ምንድነው? ሴኩላሪዝም ማለት ከሃይማኖት አልበኝነት ጋር የሚገናኝ አይደለም። ይልቅ ምንድነው የዜጎችን የአማኙንም መብት ለማስጠበቅ ዲዛይን የተደረገ ፕሪንሲፕል ነው ብለው ነው የሚስማሙበት አብላጫዎቹ። አማኙም የማመን መብቱ እንዲጠበቅለት የአማኙም ያለማመን መብቱ እንዲጠበቅለት የሚያደርግ ኮንሰፕት ነው ብለው ያነሱታል። እንግዲህ በአለም አቀፍ ደረጃ ያለውን በመንግስትና በሃይማኖት መካከል ያለውን መስተጋብር በሚገባ ገልጸውታል። አንዳንዴ ሁለቱ ተቀላቅለው ይሄዱ እንደነበር፣ አንዳንዴ ደግሞ አንዱ ራሱን ከአንዱ ነጻ ለማውጣት ያረገው የነበረው ፍትጊያ አሁን መንግስታት በአውሮፓ ውስጥ በተለያዩ ሀገር የሚከተሉትን በዚህ ረገድ የሚከተሉትን መርህ የቀረጸ ጉዳይ ነው። ይሄው ጉዳይ በእኛ ሀገርም ተመሳሳይነት ያለው ይመስለኛል። ስለዚህ ከታሪክ አንጻር ከነገስታቱ ጊዜ ጀምሮ በእኛም ሀገር ያለው በመንግስትና በሃይማኖት መካከል ያለው አንዳንዴ አንድነት አንዳንዴ ደግሞ መጓተት ምን ይመስላል የሚለውን አጠራርገን ከገለጹልን በኋላ አሁን ደግሞ ከረንትሊ ወዳለው ነገር እንገባለን። መልካም። እንግዲህ በኢትዮጵያ የኢትዮጵያን ፖለቲክስ በተለያዩ ጊዜያት ሃይማኖትና መንግስት የተለያየ አይነት ዝምድና ነበራቸው። እንግዲህ ከታሪክ እንደምንረዳው በሀገር ግንባታው ሂደት ውስጥ እንግዲህ ሀገር ግንባታ ላይ መንግስት ነው ትልቅ ሚና የሚኖረው። በዛ ሂደት ውስጥ መንግስት ስቴትና ሪሊጂን በኢትዮጵያ ተቀላቅሎ የምናገኝባቸው ዘመናት ሰፊ ናቸው። እሱ ላይ አሁን የተለያዩ ሳቢዎች ይነሳሉ። በጣም ለሀገር ግንባታ የመንግስት ሲከተለው ስቴት ሪሊጂን ነበርና ሲከተለ የነበረው ሃይማኖት የሃይማኖት ተቋም ትልቅ አስተዋጽኦ አድርጓል የሚል ሳቢ ያለው አንድ ማህበረሰብ ክፍል አለ።
ጎን ለጎን ደግሞ አይ በነበረው ሂደት ቅድም ያነሳውት የሪሊጂየስ ማይኖሪቲን መብት መንግስት የመጠበቅ ኃላፊነት ስለነበረበት ገለልተኛ የተለያዩ መሆን በነበረባቸው ሰዓት ላይ መቀላቀላቸው ቅድም ያነሳዋቸውን ሴኩላሪዝም ሊያስገኛቸው የሚችሉትን ጥቅሞች እና የዜጎችን እኩልነት ማስከበር አልቻለም። ያ ደግሞ የተለያዩ ግጭቶችን አሁን ላይ እስካሁን ድረስ ተጓቶ የመጣ የኛና የነሱን አይነት አስተሳሰብ ፈጥሯል የሚል ሂደት አለ። ከዚህ አኳያ እንግዲህ ቀደም እንዳነሳሁት ሴኩላሪዝም 3 መሰረታዊ መሰረቶች አሉት። የሃይማኖትና መንግስት መለያየት ሴፓሬሽን፣ የማምለክ ነጻነት እና የእኩልነት የሃይማኖታዊ የሃይማኖቶች እኩልነትና የሃይማኖትን የሚከተሉ ዜጎች እኩልነት። ከነዚህ አኳያ የተለያዩ ዲቤት ክርክሮች አሉ። ስቲል ሴትል ያልተደረጉ ክርክሮች አሉና በኢትዮጵያ የነበረው የዚህ ቸርች ኤንድ ስቴት ሪሌሽንስ በደንብ መታየት አለበት፣ በደንብ መጠናት አለበት። መጠናት ብቻ ሳይሆን አሁን ላይ የተለያዩ ቡድኖች የተለያየ ሳቢ ይዘው ወደ ግጭት ሊወስዳቸው የሚችል ሳቢ ይዘው ይንቀሳቀሳሉ። ከዚያ አኳያ እያንዳንዱ ነገር መታየት ያለበት ነገር አለ። ግን ለኔ ታሪክን ነው የምናነሳውና ስቴት እና ቸርች በተቀላቀለው የነበረበት ጊዜ የራሱን የቻለ ጥቅም አምጥቷል፣ ጉዳትም አምጥቷል። ቀደም እንዳልኩት ከጥቅሙ አኳያ ከሌሎች አውሮፓ ሀገራትም ጋር ተመሳሳይ በሆነ መንገድ ስርወ መንግስታት ሌጂቲመሲን የሚያገኙት በሃይማኖታዊ ተቋማት ነበረ። ነገስታቱ የሚቀቡት በሃይማኖታዊ አባቶች ነበረ። ከዛ አኳያ አውሮፓ ላይ ሀፕን ያደረገው ነገር ኢትዮጵያ ላይም ሀፕን አድርጓል። ቅድም እንዳልኩት ይሄ ጥሩ ነው ጥሩ አይደለም ስቲል ዲቤተብል ነው እና አንዳንድ ጊዜ መንግስት ሃይማኖትን ኮኦፕት ያደርጋል፣ ወደ ራሱ ያመጣል፣ ለሚፈልገው ዓላማ ሃይማኖትን ይጠቀማል። አንዳንድ ጊዜ ደግሞ ማይፈልገውን ሃይማኖት ሪፕረስ ያደርጋል፣ ተጽዕኖ ውስጥ ያደርሳል። አንዳንድ ጊዜ ደግሞ ለምሳሌ አፕግሬዲንግ ይኖራል። በደርግ ጊዜ ለምሳሌ ካየን አፕግሬዲንግ ነው፣ ሃይማኖትን ወደ ሴኩላር ማምጣት፣ ከዛ በኋላ ስቴቱን ሴኩላር ስታደርግ ሃይማኖቱን የማጥፋት እንደዛ አይነት ነገር ነበር። አንዳንድ ጊዜ ደግሞ ሪሊጂየስ ማይኖሪቲዎችን ፔሪፈራይዝ ማድረግ፣ ከስርዓቱ ማስወገድ አይነት ነገሮች ነበሩበትና እነዚህ አራቱም የራሳቸው ጉዳት አላቸው፣ ምንም ጥያቄ የለው። እና በሰፊው መታየት ያለበት ብዬ ስቲል የማምነው ነው የነበረው ሂደት ከታሪክነቱ ባሻገር ታሪክ ነው መማር ያለብንና ታሪክን የምናጠናው ለመማርም ነው፣ ዋናው ዓላማም እሱ ነው። ከዛ ባሻገር ግን በእውነተኝነት ምንድን ነበር የተከናወነው? አሁን ለፖለቲካል ኮንሰምፕሽንስ የምናውላቸው ነገሮች አሉ። ሃይማኖት ከመንግስት ጋር በመቀላቀሉ ይሄ ተጎድቷል፣ ይሄ ደግሞ ተጠቅሟል ብለን ፍረጃ ውስጥ ከመግባታችን በፊት የነበረው ነገር ምንድን ነበር? ይሄ የታሪክ ምሁራን በደንብ አጥንተውት አሁን ላለው ትውልድ በግልጽ መነገር አለበት። ከነበረው ስህተት መማር መቻል አለብን፣ የነበረውን ጥንካሬ ደግሞ ማወቅ አለብን። በዛ መንገድ መታየት አለበት ብዬ አምናለሁ። ግን ስቲል ካለፈው ተያይዞ የቀጠለው ነገር ምንድን ነው? እዚህ ሀገር ላይ የተለያዩ ሃይማኖቶች ቢኖሩ አብላጫው ህዝብ 95% በላዩ አማኝ ነው፣ ሃይማኖት አለው። ኤክስ ዋይ ዜድ ሃይማኖት የምትላቸው አሉት። ስለዚህ ምን አይነት ሴኩላር ስቴት ነው መፍጠር ያለብን የሚለው ላይ በደንብ ለመነጋገር ታሪካዊ የሆኑ ነገሮችንም በደንብ መረዳት አለብን።
እዚህ ላይ ሳናነሳው መታለፍ የሌለበት አንድ ነገር በእኛ ሀገር ኮንቴክስት አንዱ የፖለቲካ ስቴክሆልደር ወይም ደግሞ ባለድርሻ ሃይማኖት እንደሆነ ሁሉ በሄርም ደግሞ የራሱ ቦታ አለው። አንዳንዴ በሄርና ሃይማኖት ሁሉ የሚቀላቀሉበት ግጭት የሚፈጥሩበት ከዛ ጋም ተያይዞ ደግሞ የተለያዩ አለመረዳቶች ወይም ሚስኮንሰፕሽኖችም አሉ። በዚህ ጉዳይ ላይ የሆነ በሄርን ለሆነ ሪሊጅን የሆነ በሄርን ለሆነ ሪሊጅን የመስጠት ቴንደንሲዎች አሉ። አንዳንድ ጊዜም ኡነታዎችም የሚመስሉ ነገሮች አሉ። በዚህ ላይ ምን ሊባል ይችላል? እንግዲህ ለምን ፐርፐዝ ነው ለምን አላማ ነው ይሄንን ነገር ማውቅ ያለብን የሚለው ለኔ መሰረታዊ ነው። ሃይማኖትና ብሔር የተለያዩ ሳቢዎች ናቸው። እስከሚገባኝ በኢትዮጵያም ካየን አንድ ሃይማኖትን ከብዙ ብሔር የመጡ ተከታዮች ይኖሩታል። አንድ ሃይማኖት በተጨባጭ ያለው ስለሆነ ነው። ክርስትና በአማራ ክልል ያለው ዜጋ፣ ኦሮሚያ ክልል ያለው ዜጋ፣ ትግራይ ያለው ዜጋ ይከተላል። እስልምናንም አማራ ክልል ያለው፣ ኦሮሚያ ክልል ያለው፣ ትግራይ ክልል ያለው ሌላም ቦታ ብትሄድ ይሄ ያለ ነው። በእውነታው ያለ ነው። ከዛ ባሻገር ግን አንድን ሃይማኖት ከአንድ ብሔር ጋር አያይዞ ማየት ምንድነው ጥቅሙ ነው? ለምን ይጠቅመናል የሚለው መፈተሽ አለበት። ቀደም እንዳልኩ ማህበረሰብን የጎንዮሽ የሚከፋፍሉና ሆሪዞንታል እና ቨርቲካል ዲቫይዲንግ ላይንስ አሉ። ማህበረሰብን ቨርቲካሊ ዲቫይድ ከሚያደርጉት ነገሮች አንዱ ብሔር ነው። ሆሪዞንታሊ ዲቫይድ የሚያደርጉት ነገሮች ውስጥ አንዱ ደግሞ ሃይማኖት ነው። ስለዚህ በተለያየ መንገድ ነው የሚከፍሉት ሁለቱ። ቀደም እንዳልኩ አንድ ብሔር ውስጥ ብዙ ሃይማኖት ተከታዮች ታገኛለህ በተጨባጭ ያለው። ስለዚህ ሁለቱን አንድ ለማድረግ የሚሞከረው ነገር ከአላማውም አኳያ ሃይማኖተኞችን ከአንድ ሃይማኖት ተከታዮች ከሌላ ሃይማኖት ተከታዮች ጋር አንድን ብሔር ከሌላው ብሔር ጋር ከማጋጨት የዘለለ ጥቅም አላቸው ብዬ በግሌ አላምንም። ግን በተጨባጭ ሃይማኖታዊ ግብን በብሔር ለማሳካት ወይም ደግሞ የብሔራዊ ግብን በሃይማኖት ለማሳካት የሚደረጉ ሰፋ ያሉ እንቅስቃሴዎች ግን ይኖራሉ። ለነታዘብም ጥያቄ የለውም፣ ይኖራሉ በተጨባጭም አሉ። ካለፉት ጥቂት አመታት እንኳን ኤክስፒሪየንስስ እና ብዙ ነገሮችን እና ማየት እንችላለን። እንዳልኩ ምን አላማ ለማሳካት ነው ዋናው ነገር። እዚህ ሀገር ላይ የተለያዩ ሃይማኖቶች አሉ። ዘን አብሮ ለመኖር እነዚህ ሃይማኖቶች አንዱ ለሌላው ቶለሬት ማድረግ ይኖርበታል። ከመንግስት ጋር ያላቸው ርቀት ተመሳሳይ መሆን መቻል አለበት። አሁን እንግዲህ በሀገር ደረጃ ያለው የፖለቲካ መዋቅር ብሔር ተኮር መዋቅር ነው። ብሔር ቋንቋንና ሰፋፈርን የተከተለ ፌዴራሊዝም ነው የምንከተለው። ከዚያ አኳያ ብሔርን ከሃይማኖቱ ጋር ማጋጀት ማያያዝ እንግዲህ ህገ መንግስቱ ላይ የተቀመጠው መንግስትና መንግስት ስንል ስቴት ነው። ስቴት የምትከተል የኢትዮጵያ ስቴት ደግሞ የፌዴራል ስቴት ነው። ይሄ ፌዴራል ስቴት ደግሞ የተዋቀረው ከብሔር ነው። ብሔር ተኮር ፌዴራሊዝም ነው የሚባለው፣ ኢትኒክ ፌዴራሊዝም ነው። ስለዚህ ይሄንን ብሔርን ከሃይማኖት ጋር ያዛመዱ መሄድ መሰረታዊ የመንግስትን የስቴቱን ኔቸር ይጥሳል ብዬ ነው የሚታየኝ። ምክንያቱም ኤትኒክ ፌዴራሊዝምን የሚከተል ሀገር ላይ ሃይማኖትን አምጥተ ከብሔር ጋር የምታዛምደው ከሆነ በህገ መንግስቱ የተቀመጠው ሃይማኖትና መንግስት የተለያዩ ናቸው የሚለውን ጥያቄ ውስጥ ይከታል። ስለዚህ በተጨባጭ ጥረቶች አሉ። ቅድም እንዳነሳው እንትኖችም ይኖራሉ፣ ግን አደጋ አለው ነው እኔ በተጨባጭ አለው። አንድ ብሔር በአብላጫው አንድ ሃይማኖትን ይከተላል ማለት ነው ለኔ እስከሚገባኝ። የትኛው ኤግዛምፕልን መውሰድ እንችላለን? የትኛው ብሔር ነው ይሄንን ሊያሟላልን የሚችል? ይሄንን የሚያሟላልን አለ ወይ ብዬ ጠይቃለሁ መጀመሪያው።
ሁለተኛው ደግሞ ብሔር ከሃይማኖት አንድን ሃይማኖት ያንድ ብሔር አደረከው ማለት ሃይማኖቱንና ብሔርተኝነት ሲጀመር አላማው ከመንግስት ይሄ ከፖለቲክስ ውስጥ ነው እንትምታደርገው ኢትኒ ግሩፕስ ተደራይተው የመንግስትን ስልጣን ይዘው ሀገርን መስረት ፍላጎት ካላቸው ይሄ ኢትኒክ ናሽናሊዝምን እንትን ያደርጉታል ማለት ነው። ስለዚህ ብሔርን ከሃይማኖት ጋር ዛምደ ሄድክ ማለት ቀደም እንዳነሳ ስናነሳው እንደነበረው ወደ ኋላ ተመልሰን ሃይማኖትንና ፖለቲካን ቀላቀል ነው ማለት ነው። ባይ ዲፎልት ይቀላቀላሉና ይሄ ሁለተኛው ነው። ሶስተኛው ብሔርንና ሃይማኖትን አንድ አድርገህ መሄድ ከሰላማዊ ሆነ የማህበረሰብ መስተጋብርን ከመምጣት ይልቅ ወደ ግጭት ያመራል። ይሄንን በተለያየ ሀገራት ኤክስፒሪየንስ ማየት እንችላለን። በተለያዩ ኬዞችም ተንጸባርቀዋልና ስለዚህ ይሄ ለኔ አደገኛ ነው። ብሔርን ከሃይማኖት ጋር ዛምዶ የሚሄድ እንትኑ ብዙ ነገሮችን ያፋልሳል፣ ከጥቅሙ ይልቅ ጉዳቱ ያመዝናል። ለምንድን ነው ይሄ ነገር ባብላጫው አሁን ላይ እንደ አንድ ፖለቲካል ኢንስትሩመንት ጥቅም ላይ የሚውለው ሲባል ቀደም እንዳልኩት ነው ወይ የተወሰነ የፖለቲካ ጥቅምን ከማግኘት ወይ የኢኮኖሚ ጥቅምን ከማግኘት አኳያ የተያዘ ነው እንጂ ለማህበረሰቡ በትክክለኛው ጥቅም ለማስገኘት ታስቦ አይመስለኝም። እና ከዚያ አኳያ ነው መታየት ያለበት። እዚ ላይ ለምሳሌ በኢትዮጵያ ህግ መሰረት በሃይማኖት የፖለቲካ ድርጅት ማቋቋም ይከለከላል በግልጽ ማለት ነው። አንዳንድ ሀገሮች በብሔርም የሚከለክሉ አሉ። አንዳንድ ሀገሮች ደግሞ በሃይማኖት ፖለቲካል ፓርቲ መደራጀት ፈቅደው ነገር ግን ያን ያህል ችግር የማናይባቸው ለምሳሌ ጀርመን ሀገር የክርስቲያን ዲሞክራት ፓርቲው ነው አገር እየመራ ያለው። ነገር ግን ቀደም የተናገሩት ነገር ነው ፍሪደም ኦፍ ሪሊጅንን የሚጠብቅ ሀገር ስለሆነ ላይ ማንንም ቢይዝ ከዛ አንጻር ችግር አልተፈጠረም። እንደውም አንዳንድ ጀርመን ውስጥ ያሉ ስቴቶች የክርስቲያን ሆሊዴይን ራሱ ከህጋቸው ላይ ፍቀው ለምን እንትኑ ሲቀየር ዲሞግራፊው ሲቀየርና እዛ አካባቢ ያሉት አብላጫ ሃይማኖት ያላቸው ሌላ ሲሆኑ ሌላ አስከማረግ ሁሉ ደርሰዋል። ግን የክርስቲያን ዲሞክራት ዩኒየን በሚመራበት ሀገር ማለት ነው። እኛ ሀገር ደግሞ ችግሩን እያየነው ነው። በህግም ሳይደራጅ መቀላቀል ተፈጥሮ እንዴት እየታመስን እንደሆነ በተለያዩ አጋጣሚዎች የምናየው ነገር ስለሆነ ነው። በዚህ ጉዳይ ላይ ቀጣዩ ነጥቤ አሁን ባለው ህገ መንግስት አንቀጽ 11 ላይ መንግስትና ሃይማኖት የተነጣጠሉ እንደሆኑ የሚደነግግ የህገ መንግስት አንቀጽ አለ። ሁለቱ የተለያዩ ናቸው ይላል። መንግስት ሃይማኖት የለውም፣ መንግስታዊ ሃይማኖት የሚባል ነገር የለም ይላል። አንዱ ባንዱ ላይ ጣልቃ አይገባም ይላል። ከዚህ ጋር እንዳቀማመጡ ግልጽ ነው የህገ መንግስቱ ፕሮቪዥን ማለት ነው። ነገር ግን ከምን ጋር አያይዘው ቢያብራሩልኝ ፈልጋለሁ። እዚህ ጋር ምንም እንኳን መንግስትና ሃይማኖት የተነጣጠሉ ቢሆኑም ሁለቱም ውስጥ የሚሳተፉት ሰዎች ናቸው። ስለዚህ አንድ ሰው ራሱን ሁለቱም ቦታ የሚያገኝበት ብዙ አጋጣሚዎች አሉ። ያ ሰው ደግሞ ያንን ነገር በፖለቲካ ህይወቱ ሲያንጸባርቀውም ይታያል። ፖለቲከኞቹ ሊሆኑ ይችላሉ፣ ወይም ደግሞ ሃይማኖተኞቹ ፖለቲካዊ አቋማቸውን በሃይማኖት መድረክ ላይ ሲያንጸባርቁት ይታያል። እንዴት ነው ማለት ሁለቱም ውስጥ የሚገኙ የግለሰቦችን ኢንተረስት አስታርቀን መሄድ የምንችለው እንዴት ነው? እንግዲህ ይሄ እስከሚገባኝ ድረስ ይሄ የህገ መንግስት አንቀጽ ቀደም ያነሷቸው የሞዴልስ አሉ። የዚህ ሴኩላሪዝምን ምን አይነት ሴኩላሪዝም መሆን አለበት የሚል ጥያቄ ሲነሳ የተለያዩ አራት አይነት ሞዴሎችን ቀደም አንስቻለሁና ይሄ አንቀጽ ለኔ በዚህ የኢንዲያን ሞዴል አለ ቶለራንስን የሚያስቀምጠው
ፍጹም የተለያዩ ናቸው ከማለት ይልቅ ተቀራርቦ መስራት አለባቸው። በተቋም ደረጃ የተለያዩ ናቸው ግን አላማቸው ሁለቱም የዜጎችን የተሻለ የኑሮ ሁኔታና የአስተሳሰብ ሁኔታ የመፍጠር አላማ ስላላቸው የተሻለ ሰላምን አይማኖትም የሚሰብከው ሰላምን ነው መንግስትም የሚሰራው ለዜጎች ሰላም ነው ለዜጎች እድገት ነው ብለው ነው የሚያስቡትና በሱና በዚህ በሶሻሊስቱ ደረቅ የሆነ ደግሞ መንግስትን ሃይማኖት አልባ ማህበረሰብንም ሃይማኖት አልባ ከየማድረግ እስታቤን የሁለቱን አጣምሮ ያዘ ነው ብዬ ነው ማስበው። በሁለቱ መካከል ሲቹዌት ሊያደርግ የሚችል ነው። እንግዲህ ለኔ የመጀመሪያው መንግስትና ሃይማኖት የተለያዩ ናቸው የሚለው በተቋም ደረጃ እውነት ነው የተለያዩ ናቸው። ሁለቱ የሚመሩበት ፕሪንሲፕልም የተለያየ ነው። በፕሪንሲፕል ደረጃም አላማቸውም የተለያየ ነው። ዋናው መንግስት ዜጎች በዚህ ሀገር ውስጥ ሲኖሩ ምን እንዴት መኖር አለባቸው እርስ በርስ ያላቸው መስተጋብር እንዴት መሆን አለበት መንግስት ዜጋና መንግስት citizen versus state ምን አይነት ሪሌሽንሺፕ አላቸው ብሎ ነው ዲፋይን የሚያደርገው። በሌላ ሳይድ ደግሞ ሃይማኖት እና መንግስት የተለያዩ ናቸው። ሃይማኖትና ግለሰብ የራሳቸው ሪሌሽንሺፕ አላቸው ግን መንግስትና ሃይማኖት ደግሞ የተለያዩ ናቸው። ሁለቱም የተለያየ ተግባር የተለያየ ሳቤ የተለያየ አፈጣጠር ስላላቸው የተለያየ አላማ ግብም የመጨረሻው ግባቸውም የተለያየ ስለሆነ የተለያዩ ናቸው የሚለው ግልጽ ይመስለኛል። ከዛ ቀጥሎ ደግሞ የሃይማኖት መንግስት ሃይማኖት የለውም ኖ ስቴትስ ሪሊጂን የለም መንግስት ነው የፖለቲካ ተቋም ነው ኢንስቲትዩሽን ነው የሚለውም ግልጽ ነው። ይሄ ደግሞ ይሄንን ለነረዳም እንችለው ታሪካዊ ሆኑ ሂደቶችን በመረዳት ነው። በሆነ ዘመን መንግስትና ሃይማኖት የተቀላቀሉ ናቸው። የመንግስትን የሚመሩ አካላትን የሚሾሙት ሃይማኖት አባቶች ናቸው። በግልጽ የመንግስቱ ሃይማኖት ነው ተብሎ የሚሰጠው ጊዜ ቴዎሎጂካል ስቴትስ የሚል ነው። እሱ እንደሌለ የሚያረጋግጥ እሳቤ ነው። ሶስተኛው አንዱ በሌላኛው ውስጥ አልቃ ይገቡም ብሎ የሚያነሳው ነው። ለኔ ይሄኛው ነው ትንሽ ግልጽ በቀደም እንዳልከው በአቀማመጥ ደረጃ ግልጽነት አለው ግን ኦፕሬሽናላይዝ ፈርዘር ኦፕሬሽናላይዝ መሆን አለበት ብዬ የማምነው ለምዛ ነው። ቀደም አንተ እንዳነሳው አንድ ግለሰብ የአንድ ሃይማኖት ተከታይ ሆኖ የመንግስት ሰው ሊሆን ይችላል። እንግዲህ በእሳቤ ደረጃ ቢሮው ሲገባ ይሄ የሚመራው መንግስት ባስቀመጠው principles በስቴቱ በሚከተለው principles ይሆናል። ሲወጣ ደግሞ ወደ private ህይወቱ ሲመጣ ወደ ግለሰብ ህይወቱ ሲመጣ ደግሞ የሚመራው ሃይማኖቱ ባስቀመጠው እና ለኔ አሁን exactly የቱ ጋ ነው boundary መንግስት ሃይማኖት ውስጥ አልቃ ይገባም ፍጹም ነው ማይገባው ምንም ንክክ የላቸው የሚል ጥያቄ ሲነሳ መንግስትና ሃይማኖትን ፈለጉም አልፈለጉም የሚያገናኛቸው መንግስቱም ሊነጣጣሉ የሚችሉ እንዳል ሆኑ ጉዳዮች አላቸው ተፈጥሯዊ ምሳሌዎችን መጥቀስ ይቻላል። ከዛ በተጨማሪ ደግሞ ባውንደሪው አላቸው የሚገናኙት በዚህ ጉዳይ ላይ ነው የሚል ደግሞ ደጋፊ ህግስካሁን የለንም። የተለያዩ ዶክመንቶች ላይ ቢኖሩም ተሰብስቦ ግን ግልጽ በሆነ መንገድ አልተቀመጠም። ስለዚህ ይሄ በስፋት መዳሰስ አለበት። በግልጽ ለኔ እስከምረዳው መንግስት ሃይማኖት ውስጥ አልቃ ይገባ ሃይማኖት መንግስት የመንግስት አሰራር ውስጥ አልቃ ይገባ ማለት መንግስት በአንድ ሃይም ባሉት ሃይማኖታዊ ሳቢዎች ሃይማኖቱ በሚመራበት ዶግማ ቀኖና ውስጥ ገብቶ በዚህ ተመሩ በዚህ በኩል ሂዱ እንደዚህ አድርጉ ብሎ የሞሰን መብትም የለውም አይገባም። ሃይማኖቶች ደግሞ መንግስት የሚከተለው ያሰራር ሂደት አለ የውሳኔ የሚሰጥበት ውሳኔውን ወደ ተግባር የሚቀይርበት አሰራር ሂደት አለው። እዛ ውስጥ ገብተው መንግስት በዚህ መንገድ መሄድ አለበት ብለው ዲክቴት ማድረግ አይችሉም ነው እኔ እስከምረዳው። ግን ይሄ አንቀጹን አቢዩዝ ለማድረግ ይመቻል። መንግስት ስካሁን እንግዲህ እስከ ቅርብ ጊዜ ድረስ
የተለያዩ የተለያየ ከተለያዩ ሃይማኖቶች የሚነሳውን ጥያቄዎችን ቅሬታዎችን سنመለከት መንግስት ሃይማኖት ውስጥ ጣልቃ ገብቷል ህጉ የሚለው ይሄንን ነው ግን በተግባር ሳይታይ ሃይማኖት አባቶችን ሹዋሚ ሻሪ አው ቀደም እንዳነሱት ኮኦፕት የማድረግ ኮኦፕሽን የማካሄድ ሳይፈልክ ሲቀር ደግሞ ጫና ውስጥ የመክተት አይነት ተግባራት አሉ ብለው የተለያዩ ሃይማኖት ተቋማት ያነሳሉ። እንግዲህ ይሄ የሚመነጨው በነይታ ይሄንን ንዑስ አንቀጽ በትክክሉ በግልጽ በሆነ መንገድ በስፋት ኦፕሬሽናላይዝ የሚያደርግ ኡነታውን የሚያስቀምጥ መጋፈጥ ማለት ነው። ለምሳሌ በደርግ ጊዜ የደርግ ባለስልጣኖች ልጆቻቸውን ተደብቀው ክርስትና ያስነሱ ነበር ይባላል። ለምን? ከሚያምኑት የፖለቲካል ፕሪንሲፕል ጋር ስለሚቃረንባቸው። አሁንም ደግሞ ስታይ ለምሳሌ በየፍርድ ቤቶቹ መጽሐፍ ቅዱስ ተይዞ ቃለ መሐላ ይደረጋል። ባለስልጣኖቹም ሰዎች ናቸው። ቃለ መሐላ ባለስልጣኖች ግን ፓርላማ ቀርበው በሚፈጽሙበት ጊዜ እንደሚያምኑት ሃይማኖት የሃይማኖት ቅዱሳት መጻሕፍትን ይዘው ሳይሆን እጃቸውን ወደ ላይ አርገው ይሄ ሴኩላሪዝሙን ይጋፋል ለሚል ጥንቃቄ ይመስላል። ነገር ግን ቢያረጉት ነው መልካም ለምን የኮሚትመንት ጉዳይ ስለሆነ ማለት ነው። አዎ እንዳልኩ እንግዲህ ቅድም አንደኛ መንግስት በሃይማኖቶች ውስጥ ጣልቃ ገብቷል። አሁን ላይ ድሮ ሆኗል ከሚባለው በተለየ መንገድ ድሮ ሃይማኖት ተቋማት ናቸው መንግስት ላይ ከፍተኛ ተጽዕኖ ያሳደሩት የሚል ነበር። በዛን ጊዜም ቢሆን አክቹአሊ መንግስታትም ሃይማኖቶችን አቢዩዝ የማድረግ ተግባራት ውስጥ ነበሩ በግልጽ የሚታይ ነው። ያ ነገር ሄዶ ሄዶ አሁን ቀደም እንዳነሳሁት አንድ ሃይማኖት ተጠቅሟል አልተጠቀመም ተጎርቷል አልተጎዳም የሚል ክርክር ውስጥ ይከታል። አዎ ሌጋሲው እስካሁን አለ ምናየው። ለኔ ግን መንግስት እና ሃይማኖት የተለያዩ ተቋማት ናቸው አንዱ ባንዱ ውስጥ አልቃ ይገባም የሚለው በግልጽ በእነዚህ ጉዳዮች ውስጥ መንግስት አልቃ ይገባም ሃይማኖትም በእነዚህ የመንግስት ጉዳዮች ውስጥ አልቃ ይገባም የሚል ፍሬምወርክ ሊኖር ይገባል። ከዚያን ይሄንን አንቀጽ የበለጠ ሊያብራራልን የሚችል የሚነሱትን ጥያቄዎችም መልስ የሚሰጥልን ይሆናል። ይሄ የመንግስት ኮኦፕሽን ሪፕሬሽን ከዛ ባሻገር ደግሞ ቀደም እንዳነሳው አንድ የሃይማኖት አንድ መንግስት ሰራተኛ ወይ ባለስልጣን የሚከተለው ሃይማኖት አለ በእኛ ሀገር ላይ የኛ ሃይማኖት የዛኛው ሃይማኖት የሚል ከፍተኛ የሆነ ክፍፍል አለ። ይሄንን ደግሞ ቀደም ስታነሳው እንደነበረው ከብሔር ጋር ማጋጨት ይሄንን እንደ አንድ ኢንስትሩመንት ተጠቅመው የራሳቸውን የቡድንና የግል ፍላጎት ለማሳካት የሚሯሯጡ በጣም ብዙ አካላት ይኖራሉ። ስለዚህ ይሄን ምቹ ያደርግላቸዋል ይሄ እና ለተለያዩ ችግሮች ክፍተት ይፈጥራል። የሃይማኖት ተቋማትም በግልጽ መንግስት ይሄንን ያደረገልን አይደለም ብለውም ሲከሱ ተሰማለ። እና ሪሊ ያንን መንግስት ማድረግ አለበት ወይ የሚል ለከሌ እንደዚህ ተደርጎ ለኔ ሳይደረግ የሚሉ ክሶችም ደግሞ በጣም ሰፊ ናቸው። አዎ ሰፊ ናቸውና ቀደም እንዳልኩት ይሄን ኦፕሬሽናላይዝ ቢደረግ ከዛ በመቀጠል ደግሞ እንግዲህ በህግ ደረጃ ማቀፍ ቢበጅለት ይሄንን ጥሩ አድርጎ ሊያስቀምጥ የሚችል ክፍተቶችን የሚያጠብ የህግ ፍሬምወርክ ቢኖር ከዛ በመቀጠል ደግሞ ቀደም አንስቻለሁኝ እዚ ሀገር ላይ የተለያዩ ሃይማኖት ተቋማት ቢኖሩ አብላጫው ዜጋ አማኝ ነው ሃይማኖት አለው ራሱን ከአንድ ሃይማኖት ጋር የሚያካትት ዜጋ ቁጥር በጣም ብዙ ነው ኦልሞስት ኦል ሁሉም በሚትል ደረጃ። ስለዚህ በመንግስት አኳያ የሃይማኖቶችን ጉዳይ ሊከታተል የሚችል አሁን ላይ የሃይማኖት ግጭቶች እዚህም እዛም ተሰማለ በግልጽ ምናልባትም በተቋም ደረጃ ኢንስቲትዩሽን ተቋም ተገንብቶ ይሄንን ነገር በተሻለ መልኩ ምክንያቱም ሴኩላሪዝም ብለን ሙሉ ለሙሉ ሃይማኖትን ገሸሽ ማድረግ የምንችልበት ሴናሪዮ የለንም። ኡነታን መካድ ይሆናል። አዎ ስለዚህ ይሄ ቶለራንስን የኢንዲያን ሞዴል በተሻለ መንገድ ወደኛ ኮንቴክስት አምጥተን ሃይማኖታዊ ተቋማትን የሚከታተል የሚደግፍ ቅድም ያልኩት ህጉ ከወጣ ያንን ህግ መተግበሩን የሚከታተል የሃይማኖታዊ ቅሬታ የሃይማኖት ተቋማት ቅሬታ ሲኖራቸው የሚያስተናግድ
ከሃይማኖቶች ጋር ከሃይማኖት ተቋማት ጋር አብሮ ሊሰራ የሚችል የመንግስት አካል ቢቋቋም የተሻለ መስተጋብር ይኖራቸዋል ብዬ አምናለሁ። ከዛ ባሻገር ደግሞ ስለ ሴኩላሪዝም በመንግስት የሚሰጡ የተለያዩ ለተለያየ የማህበረሰብ ክፍሎች ለተለያዩ ተቋማት የሚሰጡ በተለያየ ጊዜ የሚከናወኑ ስልጠናዎች ሊሆኑ ይችላሉ፣ ትምህርቶች ሊሆኑ ይችላሉ። በግልጽ የትኛውን ሞዴል እንደምንከተልና ለምን ያንን ሞዴል እንደምንከተል ያንጸባረቁ መሆን እንዳለባቸው አምናለሁ። አሁን ላይ ባብላጫው እየተፈጠረ ያለው ሃይማኖትና መንግስት የተለያዩ ናቸው የሚለውን ምን ያህሉ የማህበረሰብ ክፍል በስርዓቱ ይረዳዋል? ክፍተቶችም ስላሉ ያንዱ የሃይማኖት ተቋምና የዛ ሃይማኖት ተከታዮች የተሻለ በመንግስት ፕሪቪሌጅድ የሆኑ ናቸው። የዚህ ሃይማኖት ተከታዮችና ሃይማኖቱ እየተጎዱ ናቸው፣ ዲስፌቨርድ እየተደረጉ ናቸው የሚሉ ክሶችም የሚመነጩት ምናልባትም በህግ ደረጃ ያሉ ሳቢዎችን በትክክሉ ለማህበረሰቡ ካለማድረስ አኳያና ማህበረሰቡ ውስጥም ቅድም እንዳነሳው ሴኩላሪዝም ወደ ኤቲስት የሚሄደውን ዲፊኒሽን ባብላጫው ጥቅም ላይ ውሎ ስለነበር ነው። ከደርግ ጋር ከደርግ መንግስት ጋር የተያያዘ እንትንም ስለነበር ያንንም ስለተጀመረ ይሄ ነገር እንደዛ አይነት ነገርም አለና ማህበረሰቡም ዜጎችም በዚህ ጉዳይ ላይ የተሻለ ግንዛቤ እንዲኖራቸው መንግስትም ቢሰራ ይሄንን ደግሞ ከሃይማኖት ተቋማት ጋር ተቀራርቦ ቢሰራ የተሻለ ውጤት ይኖረናል ብዬ አስባለሁ። ከዛ አኳያ ግን ሴኩላሪዝም ለእንደኛ አይነት ሀገር በትክክለኛው መንገድ ስራ ላይ የሚውል ከሆነ ጠቀሜታው የላቀ ነው የሚሆነው። ከመንግስታዊ አሰራሮችን ሴኩላር ከመሆን አኳያ ሁሉንም ዜጋ የመንግስት ተቋማት በእኩልነት እንዲያገለግሉ ከማድረግ አኳያ የሃይማኖት ነጻነትንም ከማረጋገጥ አኳያ የሃይማኖቶች እኩልነትንና የአማንያን እኩልነትንም ባረጋገጠ መንገድ ለማስኬድ ሴኩላሪዝም የተሻለ አማራጭ ነው። ግን ሞዴሉ ላይ በደንብ ቢታሰብበትና በህግ ማቀፍ ቢደገፍ የተሻለ ነው ብዬ አምናለሁ። እንግዲህ ለውይይታችን እንደ መዝጊያ እንዲሆን ብዬ ያሰብኩትንም ሐሳብ መጨረሻ ላይ ስላነሱት ውይይታችንን በዚሁ እንጨርሳለን። እንግዳችን ሆነው ስለቀረቡ እጅግ አድርገን እናመሰግናለን። እኔም በጣም አመሰግናለሁ። ተመልካቾቻችን፣ የዛሬው ውይይታችን ይሄን ይመስላል። በሌላም ጊዜ ደግሞ እንደዚሁ የተለያዩ ርዕሶችን እየመረጥን ውይይት እናረጋለን። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን።